ቀደምት መሪዎችና አባቶች ግብርን የሚያወጡበት፣ ስለ ሀገራቸው የመከሩበት፣ አልፎም በአንድ ላይ ማዕድን የቆረሱበት የግብር አዳራሽ ዛሬ ደግሞ ከነ ግርማ ሞገሱ የዛሬዎቹን ሕፃናት በአንድ ማዕድ አስቀምጧል። በበዓል ዋዜማ በቤተ መንግስት የመገኘቱ ይህ አጋጣሚ ታዲያ ለታዳጊዋ በጸሎትና ጓደኞቿ ትልቅ መደመምና ደስታን ፈጥሯል። የዛሬው ቀን በጣም ይለይ ነበረ እና እስካሁን ዛሬ ያላየሁትን ቤተ መንግስትና ቀዳማዊ እመቤትን በማየቴ በጣም ደስተኛ ነኝ። እዚህ እንደሚመጣ አልጠበኩም ነበረ። እዚህ ከመጣው በኋላ እና አንድነት ፓርክና ቤተ መንግስቱን በመግኘቴ በጣም ደስ ብሎኛል፣ አስደስቶኛል። እንደዚህ አይነት ይሄ ደግሞ ለመጀመሪያ ጊዜ ነው እዚህ ቤተ መንግስት የገባሁት። በጣም ደስ ብሎኛል። በቃ እዚህ በመምጣታችን እኛ ምን ስለሆነ ነው እዚህ የተጋበዝነው ብለን በቃ ደስ ብሎ ነበር። ቁጥራቸው 650 የሚሆኑት የዛሬ የቤተ መንግስት እንግዶች በአዲስ አበባና ዙሪያዋ ከሚገኙ 18 የህፃናት ማሳደጊያ ማዕከላት የመጡ ናቸው። ግብዣውን ያቀረበላቸው ደግሞ የቀዳማዊት እመቤት ጽህፈት ቤት ነው። ህፃናቱ በአንድ ማዕድ ከመቀመጥ ሌላም የህፃናት ወግ የሆነውን ጨዋታ ያለመከልከል አከናውነዋል። ቤተ መንግስት ቤት ዘመርኩ፣ ተጫወትኩ፣ በላሁ። እኔና ጓደኞች ደስ ብሎን ተጫውቻለሁ። ምሳ ጋር ራሱ ስንበላ በጣም እንትን እያለ ነበር የበላን። ደስ ብሎ ነበር እየተጫወትን የበላ ነው። ብዙ ቅርጾችን አይቻለሁ። እኛ ስናደርግ ደግሞ ብዙ ነገር እናደርጋለን። ከዚህ የበለጠ ደግሞ ነገር እናደርጋለን። የሀገሬን ብዙ ቅርሶችን አይቻለሁኝ። ፓላሶችን እንደገና የድሮ የነበሩትን በጣም አይቼ ሀገሬ ብዙ ቅርስ እንዳላት ተመልክቻለሁኝ። በዚህም ደስ ብሎኛል። እዚህ ሳሎን እዚህኛ አዳራሽ ስንመጣ ደግሞ መዝሙር ዘምረናል፣ ጌም ተጮተናል ምናምን ትልቅ ደስታ ፈርጦልኝ። በድሮ ዘመን እንደዚህ አይነት ቤተ መንግስት ከሰራ በዚህ ዘመን ደግሞ በእኛው ትውልድ ምርጥ የሆነ ቤተ መንግስት እንሰራለን። እንደገናም ሀገራችንን በጣም ሞር እናሳድጋታለን ከዚህ የበለጠ ማለት ነው። ደስ የሚል ቅርስ ነው። ኢትዮጵያ በጣም ጠበብት እንዳለባትና ደስ የሚል ነገር እንዳላት ተመልክተናል ቤተ መንግስት ማለት ነው። ታዳጊዎቹ ከጨዋታቸው መለስ ብለውም ይህን ግብዣ ላደረጉላቸው ቀዳማዊት እመቤት ዝናሽ ታያቸው በእነሱ የተሳሉ የስዕል ጥበቦችን አበርክተዋል። ቀዳማዊት እመቤቷም ከህፃናቱ ጋር የአብረውነት ጊዜን አሳልፈው የእንኳን ደህና መጣችሁ መልእክትን አስተላልፈዋል። ጥሬን አክብራችሁ ስለመጣችሁ በጣም አመሰግናለሁ። ዛሬ በዚህ ቦታ ተገናኝተን ደስ የሚል ፕሮግራም ነው ያሳለፍ ነው። በጣም ደስ ብሎኛል። ከፕሮግራሙ በላይ ደግሞ የእናንተ መምጣት በጣም ደስ ብሎኛል። ዛሬ በቃ ቀዳማዊት እመቤት በመገኘቷ በጣም ደስ ብሎኛል። እንደገና በፓላስ እንደገና ማክበሬ በጣም ደስ ብሎኛል። አዲስ ዓመት ደግሞ ሞር እንድቀበሉ አድርጎኛል እዚህ በመገኘቴ ማለት ነው። ደስ ብሎኛል በጣም። ነገ አዲስ ዓመት ነው፣ ግን ለእኔ ባዶ የመሰለኝ ዛሬ ነው። በጣም የተለየ ስሜት ነው የፈጠረብኝ ማለት ነው። የህፃናቱ የቤተ መንግስት ውሎ በጉብኝት ተጀምሮ የቁርስና የምሳ ግብዣ ተከትሎት ከዛም ከቀዳማዊት እመቤት ዝናሽ ታያቸው የአልባሳትና የቦርሳ ስጦታ ተበርክቶላቸዋል። የስፖርት ትጥቅ ተበርክቶልናል ከቀዳማዊት እመቤት። ያን ደግሞ በጣም ደስ ብሎናል፣ በጣም አስደስቶናል። እናመሰግናለን እንላለን። የአዲስ ዓመት ስጦታ ቱታና ቦርሳ በጣም ያምራል። ለአዲሱ ዓመት ጊፍት ተሰጥቶናል ስጦታ። እኔ የደረሰኝ ደግሞ የስፖርት ልብስና ቦርሳ ነው የደረሰኝ። ስለዛ ይሄን አዲስ አመት ደግሞ በደስታ እናሳልፈዋለን። ቀዳማዊት እመቤት ደስ ብሎናል አንቺ ስላየን እና ምሳም ስለጋበሽን እናመሰግናለን። እንወድሻለን። እንኳን አደረሳችሁ ለሞላ ኢትዮጵያ።